ሯጭ ነበር ወይ ዘበይ መሆን ፈልጌ ነው። በሳምንት እንግዲህ 3 2 ፊልም ከሰራሽ ቬሪ መኪና አልገዛች። ከዛ በፊት ግን እድሜሽ ስንት ነው? አልቀረም እንደ ሚዲያ ላይ በዚህ አልቀረም። እኔ ጠይቃለሁ። አሁን 16 ዓመቴ። 16 ይሄ ደካማ ያለው ነው። አሁን የኢትዮጵያ ወንዶች ሱሰኞች በጣም እየተበላሸ ነው። ሀገራችን ሱስ እየበዛ ነው። ስንት ፊልም ሰራሽ አሁን? አሁን ወደ 20 ምናምን። ሴት ላይ ያለ ነገር የፊልም ኢንዱስትሪው ላይ ባይኖር በቃ ይሄ ሴትን ማውረድ። ህልምሽስ ንገሪኝ እስኪ ወደፊት ምን ጋር እንጠብቃት? ወይ ብዙ ህልም አለኝ ከእግዚአብሔር ጋር። ያለ አባት ነው ያሳደገች። ሲኒማ ተመርቆ ወይኔ አንድ ሳምንት እንቅልፍ አልወሰደኝም። ይመረቃል። ትምህርትሽን ተማሪ መስራት የለብሽም ምናምን ትደርሽበታለሽ ነው የሚባለው። የኔ ቤተሰብ ደግሞ ይለያል። ይሄ በደንብ እንድሰራ ነበር የሚፈልጉት ማለት ነው። እና ቤሪ እኔ ሳቃት ቀበጥ ናት አይደል? መጀመሪያ ፊልሜን ግን ከአንተ ጋር ነው የሰራሁት። ብሔራዊ ቲያትር በጣም በቃ ሁሌም ጓጓው። እሱ ስቴጅ ላይ የሚገርም ስራ ሰርቼ መቼ ነው የምከበረው ብዬ ነው። ስለ ኢትዮጵያ ወንዶች ወይ ምነው እንደ ውጭ ወንዶች ቢሆኑ ብዬ እመኛለሁ። ሰላም ጤና ይስጥልን ተመልካቾቻችን፣ ኩሲ ሾው ተጀምሯል። በሀሌታ ቲቪ አብራችሁን ቆዩ። ለዛሬም አዲስ እንግዳ ይዤ መጥቻለሁ። ሰላም ሰላም። እስኪ እንተዋወቅሽ። ያው ብዙዎች አውቁሻል ግን ቤተልሔም ኩምሳ እባላለሁ። እኛ ቤሪ ነው የምንልሽ። ቅጽል ስሜ ቤሪ ነው። ለምን እንደዛ ሆነ? የሶሻል ሚዲያ ስሜ ነበር እና ራስሽ ነሽ እንደዛ አልሽ? አዎ፣ ድንገት ያወጣሁት ነበር። ከዛ ተለመደ እና በሱ መጠራቸው ነው። ሁሉም ጋር ቤሪ ቤሪ ነው። አሁን በቤቲ ብዙ ሰው አያውቅም። እንጂም ተስማምተሻል በጣም። ቤሪ እንዴት ነሽ? አለል ደህና ነኝ። ከረጅም ጊዜ በኋላ ተገናኘን። አዎ፣ በጣም ረጅም ጊዜ። አብረን አንድ ፊልም ሰራን፣ ቲያትር ሰራን። አንቺ ቀጠልሽበት። እኔም ያው ተደጋጋፊ ነው የሚያው እና ቶክ ሾው መስራት ጀምሬያለሁ። እንግዳይ ስለሆንሽ በጣም አመሰግናለሁ። እኔም እንግዳችሁ አድርጋችሁ ስለጋብዛችሁ በጣም አመሰግናለሁ። ጎበዝ ነሽ ቤሪ። ስትተውኝ ወደፊት ኢትዮጵያ ውስጥ አሉ ከሚባሉ ሴት አክትረሶች አንዷ እንደምትሆኝ እርግጠኛ ስለሆንኩ ነው እዚህ ጋበዝኩሽ። እስካሁንም ብዙ ፊልም ሰርተሻል። ቲያትር ስንት ሰርሽ? ቲያትር አንድ ነው የሰራሁት። አንድ ነው የሰራሽ? በአንድ ቆመ? ሌላ ስክሪፕት አልመጣም? አንድ መጥቶ ነበር፣ ግን ክልል የሚዞር ቲያትር ነበር። ሰራ ቢኒያም ወርቁ ጋር። ከቢኒያም ወርቁ ጋር ሰራችሁ? ከትልልቅ ሰዎች ጋር ሰርቼ በጣም ደስ ብሎኝ ነበር የሰራሁት። ክልል እየዞረ ነበረ፣ ግን የሀገሪቷ ሁኔታ ጥሩ ነገር ስላልነበር ሁለት ሶስት ቦታዎች ሄድን እና ከዛ ቆመ። ማን ማን አለበት? ይገረም ደጀኔ፣ ሸዊት፣ ቲጂ። አረ እባክሽ፣ በጣም አሪፍ ቲያትር ነበር። ልምዱ እንዴት ነበረ? በጣም ነው ደስ የሚለው፣ ብዙ ነገር አግኝቼበት ነው። ከዛ በኋላም በደንብ አገኝበታለሁ ብዬ አጋጣሚ አልተሳካም። ሀገሪቷ ያለችበት ሁኔታ ከባድ ስለሆነ ክልል ወደ ክልል ለመዘዋወር ያስቸግራል። አዲስ አበባ አይታይም? አዲስ አበባ ታይቷል ታይቷል። ከዛን አዳማ ታየ፣ ባህር ዳር ታየ፣ እንጅባራ ታየ፣ ከዛ ቆመ። አይ አዲስ አበባ በቋሚነት ለምን አልታየም? እንደዚሁ የሚንቀሳቀስ ቲያትር የሚንቀሳቀስ ነው። ኦኬ። ለክፍለ ሀገር የሚሆን ነው ይሄ? አሁን ወቅታዊ ወቅታዊ ጉዳይ ነው፣ ጉዳይ ላይ ያለ ነገር። በሀገር ጉዳይ ላይ በሀገር ጉዳይ ላይ ቤሪ የት አደገች? የት ተወለደች? ሽሮ ሜዳ ነው ተወልጄ ያደግኩት። ሽሮ ሜዳ ልጅ ነሽ? ጥበብ ልብስ ያው የሚታወቀው ሽሮ ሜዳ በሱ ነው። እና ሽሮ ሜዳ ነው ተወልጄ ያደግኩት። የት ተማር? እዛ አካባቢ ያሉ ትምህርት ቤቶች ተምሬ እስከ 10 ከተማርኩ በኋላ ውጤት አልመጣልኝም። ብዙ ትኩረቴ አርት ላይ ስለነበር እስከ 7ኛ ክፍል ጎበዝ ተማሪ ነበርኩ። ከዛ በኋላ ግን ወደ አርቱ ክላስ ውስጥ ምናምን እንደዚህ ሰራ ነበር እና ልቤ ያለው ሀሳብ ያለው አርቱ ላይ ነበር እና ያ ነገር ነው መሰለኝ። ብቻ 10 ላይ ውጤት ስላልመጣልኝ ኮሌጅ ተማርኩ። ኮሌጅ ተማርሽ? ምን አጠናሽ? ማርኬቲንግ። ማርኬቲንግ በሱ ጨረስኩ። ሰራሽበት? በዛ ትንሽ ጊዜ ነው 8 ወር ምናምን ሰርቼ በቃ ወደ አርቱ። ወደ አርቱ እንድታዘነብኝ ተጽዕኖ የፈጠረብሽ ቤት ውስጥ ሰው ነበረ ወይስ? በጣም ሁሉም ቤተሰቦች። እውነት? ምን ከልብስ ጋር የተያዘ ነው ወይስ? አይ አክቲንግ። አክቲንግ? ማን ይሰራል አክቲንግ እናንተ? አይ መስራት ሳይሆን የሚያበረታቱኝ ድጋፍ የሚሰጡኝ ማለት ነው።
በጣም ነው እንድሰራም ይፈልጉት በሱ ነው በቃ እንድሰራም ይፈልጉት አሁን ብዙ ቤተሰብ ስናይ ትምርትሽን ተማሪ መስራት የለብሽም እናምን ትደርሽበታለሽ ነው ይባላል እኔ ቤተሰብ ደግሞ ይለያል ይሄ በደንብ እንድሰራ ነበር የሚፈልጉት ማለት ነውና ኢቭን አሁን ቀረጻ ምናምን ሲኖረኝ እናቴ ኮንቲኒቲ ኤሊፕስ ኮንቲኒቲ ያለው ያን ያህል ነው የምታቀው ስለ ስራዬ እና ኮንቲኒቲ ያለው ኤሊፕስ ኤሊክ ተትልሽ ያለሽ ነው የምትለኝና ሁሉም ማክስቴም በጣም ድሮ ሯጭ ነበር ባይዘው የምሆን ምፈልግ ነበር ግን ተጽኖም አለው አክስቴ ሯጭ እንደሆነ ነበር የምትፈልግ እንደሆነላት ነበር የምትፈልገውና ከዛን ግን ከሷ ስትኖር ስትኖር ሻይ አልጠጣም ምናምን ሻይ ትንሽ ያደክም የለ እንዳትጠጪ ሻይ ምናምን ሻይ እንዳትጠጪ ምናምን ትለኛለችና ልክ እሷ ስትኖር እንደዛ አራ አልጠጣም በቃ እኔ እኮ ሯጭ መሆን ነው የምፈልገው ነበር ልክ እሷ የለሽ ግን ዛሬ የለችም በቃ አልጠጣም አንቺ ሯጭ መሆን አትፈልጊ አዎ ነበር ከዛን ግን የሆነ ታይም ላይ ተቀየረና በቃ ማርያምን ሆኜ ሰርቻለሁኝ አራተኛ ክፍል እያለሁ ትምህርት ቤት ላይፍ ላይ በጣም ነበር የምሰራው እና እንዲህ የአማርኛ ሚዲያ ላይ ምናምን ምናምን በደንብ ነበር የምሰራው እና ከዛን ያው እያደገ ሄደና ፋዘር ቤት ገባሽ? ፋዘር ቤት ያው ፋዘር ቤት ገባሁኝ ልጆች ናችሁ ተብለን ጓደኛ ያለችኝ አብራኝ የምትሰራ ኪዳን የምትባል አሁንም አርት ሙያ ውስጥ ነው ያለችው ከዛ ልጆች ናችሁ አርፋችሁ ትምህርት ተማሩ እና ወይ ቅዳሜ ይፈቀድላችሁ ተብለን ቅዳሜ ብቻ እየሄድን ነበር የምንማረው ከዛን ትንሽ ከፍ ያለን ስንመጣ ሙሉ ጊዜ ተሰጠና መማር ጀመርን ማለት ነው። እና ከዛ ነው በደንብ ፋዘር ቤት ስሰራ ነው አሪፍ ልምድ ያገኘሁት ስቴጅ ላይ ወጥቼ በደንብ ኮንፊደንስ ኖሮኝም ሰራው ካራክተር የተሰጠኝን በደንብ እንድሰራ ምናምን በደንብ ብቻ እውቀቱን አገኘው ብዬ ማስበው ፋዘር ቤት ነው ለኔ ትልቅ ትምህርት ቤት ነው እውነት አዎ ደስ ይላል ስንት ፊልም ሰራሽ አሁን ዩቲዩብ ፊልም ነው የሰራሁት የሲኒማ አልሰራሽም የሲኒማ እስካሁን አልሰራሁም ግን ለኔ ያው እኩላችሁ ሁለቱ ልዩነት ቢኖረው ግን የተሰጠኝን ካራክተር በደንብ ተወጥቼም ስሰራና እንዳራኩኝ ደግሞ ጥበብ ውስጥ እንዳለው እንዲሰማኝ አድርጎኛል ማለት ነውና አሁን ወደ 20 ምናምን አዎ 30 አልደረሰ ይደርሳል ምክንያቱም በሳምንት ፊልም ነው የምትሰሩት በሳምንት ውስጥ 2 3 ሰራለሁ ትሰራለሽ አንድ ፊልም በስንት ቀን ያልቃል አንድ ፊልም በስንት ቀን ያልቃል? ያልቃል ብቻ ያልቃል። እኮስ በሳምንት 3 ፊልም ምናም ከሰራችሁ ቢያንስ በሁለት ቀን ውስጥ ግፋሪ 3 ቀን በሁለት ቀን ማ አንድ ፊልም እንዴት ያልቃል ብለ ያልቃል። ሚስተር አውጣው እንዴ? አዎ። ያው በሳምንት 3 4 ቀን ብቻ አንድ ሳምንትም ሊፈጅ ይችላል እንደዛ። ግን ተመችቶሻል አንቺ በዛ መጠን ማለቁ በዛ ምክንያቱም ፊልም ነው ብዙ ዝግጅት ያስፈልጋል ብዙ ጊዜ ያስፈልጋል ምክንያቱም ካንዱ ካራክተር ሳትወጪ ወደ ሌላ ካራክተር መሸጋገሩ ራሱ አይከብድሽም ወይ መጀመሪያ ነው ስክሪፕት አስቀድመው ስለሚልኩልኝ አያዋለሁኝ ከዛን ያው ብቻ ከብዶኝ አያቅም አንዳንዴ የሚፈትን ካራክተር ሊመጣ ይችላል እወጣዋለሁ ብዬ አስባለሁ አሪፍ ነው በጣም የተለየ ካራክተር ይመጣልሻል ወይስ ተመሳሳይ ናቸው በብዛት አይ የተለየ አሁን እንደውም በዚህ ሳምንት ዱርዬ ካራክተር በጣም ወጣ ያለሽ ካራክተር ስሰራ ነበር ከኔ ባህሪ ጋር ጭራሽ ማይገናኝ ማለት ነው አፍቃሪ ያው እንደተለመደው አፍቃሪ ካራክተሮች ብዙ ይመጡልኛል ግን የተለየም ደግሞ እንደዚህ አሉ ዱርዬ ወጣ ያለች ወንዳ ወንድ ነው ሃያ ፊልም አሁን በጣም ብዙ ነው ለኔ 30 ፊልም ይሰሩ አሉ 40 ይሰሩ አሉ ግን እኔ ራሱ የሰራሁት ፊልም 10 ሚሞላ አይመስለኝም እንደዚህ ቢያንስ ሚሆን ከጀመርኩ ጊዜ ያለውና እድለኛ ነሽ ግን አይከብድም ወይ ይከብዳል እሱማ ማለት ቻሌንጅ ብዙ ቻሌንጅ አለው እዚህ ቦታ ውስጥ እዚህ ይሄ ደረጃ ላይ ለመድረስ ራሱ ነው በጣም ብዙ ነገር ሆኜ ነው እዚህ ደረስኩት አሁን ያለሁበት ቦታም በጣም ፐርፌክት ነው ለማለት ሳይሆን ከዚህ በላይ በጣም መስራት ይጠበቅብኛል አውቃለሁ በጣም መውጣት አለብኝ ምናምን ግን አሁን ባለሁበት ግን ብዙ ቻሌንጆችን አይቻለሁ በቃ ይሄን ለመስራት መጀመሪያ ፊልሚንግ ግን ካንተ ጋር አና ይሰራው የህይወት ቋጠሩ የህይወት ቋጠሩ እንደውም እኮ የሲኒማ አይደል እንደ የሲኒማ ተመርቋል አዎ ሲኒማ ተመርቆ ወይኔ አንድ ሳምንት እንቅልፍ አልወሰደኝ የሚመረቃል ሲባል ብሔራዊ ቲያትር በጣም በቃ ሁሌም ጓጓው እሱ ስቴጅ ላይ የሚገርም ስራ ሰርቼ መቼ ነው የምከበረው ብዬ ነበር ማስበው እሱ ጎበዝ ሰው ፈልግ ሲባል ያኔ አንቺ መጣሽልኝ አንቺ ነበርሽ ካንተ ጋር ማች ምታረግ ሲሉኝ ዲኮ በዝልጃለሽ ግን ሰርታ አጣቀም ስለው
استینی هات بلو سیاهش دام کو بزنات بتام بلو این کاستون آنچی بریست تو نه از نیم دست بلونیا کنیاتو بیاری بات با کن دستی لنجیا با کن آباد کر کنیاتو یه هنر بوده گو بز یه فیلم اکترس هونا بفیت اندزا دریم آره کنن برا نه آهن دزی بزو فیلم سرعتش دستی لرگن دم ولارلا یه بیاری فیلم میپاری هنر فیلم بیاری متسراب بذ فیلم تابلو سوچ بسیاری از رجات سر لفوم میاد فیلم اندیم از آمین یوتی نمی‌نی. الان سگنال. چالنچو چه می‌نن پرو؟ چالنچوش بزرگ چالنچو چالنچو. سپسیلی دامو سهیت ستون. ای آرت میاد باتام کبار نون نه. استیلا هون مسرات متفلگی که هونه. اونی دزیلا زیدار جالا درسش لالو میلوسا بود چالن نه. اندی دایرکتاروش پرودوسروش نام ناسچگاریوش ناتچو. گن که زاوست دامو نت رومات آتنی مسئله تلک نگاریدن. نیم دامو به زامل کو راسین آورجی موت آثار فلگ من نه. بچه که از زایر گاری هات انگار ریه سر روحی کنیال. لفظ چی بلش نه؟ بله فاتی. انشالله. از که گفتم مشمالت، اندی فتح نکهونو بش، گفتمش نگاری نه. یلوی سوچ می‌دی ماروبت. اندال کنه فتح نه چه؟ مالات اندی سراغ فیلم هم فیلم مسرات چالش من کاست سات شریلو. گن کنی گاری او. یه سال یونا گروت چالو آدله. اندسو می‌پالو نگروت چالو نه؟ یه رومانتیک کیزیوچ. نسالی. کنترات بلتن اندلی. نه الان دزی بزن کبابی نه بچه من جمع رفیق میشین سری من مارگشون دارن نیم سکر نی نه واقعی مسکر کازا وایل بزن نچو آو کازا وایل ما بکار سونت را کایو وایل بزوس روش متو متو لکان جون نچرا سوی لیلاسل کی دوولی نیا ولت اینجا میکنن سرانه برنی سرال تسمع ما کار روی یه موسیقی اینجا یه ولت موسیقی اینجا آو آو دیو نیسر رو مسی دیو نو دیو شاروک نیسر رو آنیا ملت چی کار رو شون کنچ فیلم نبرد. آه بهتام نه. یه میچم برای فیلم کن سیم مرگ یه نبرین دسته تو. بهتام نبرد. کنما کسرش کام. دلیل کمی بال. ارتشش. کشوا فرگا آرادیه بهتام بزو سیم میتونم و دندی میلین تای توالی مسلینگ. بهتام میتاییوس رئیس تو آرادیه نو. کشوا فرگا. کابایی گرما هن میاد آل که میکنن لکه گامالت. کن نهی نکتین کجا؟ و که کبزو اکتروش کسر چالو کند بهارینگا بهارینگا من فعلا چون اکتروش دزی به نزدنت اگین چی بدم بکنم سوگا سعی کنی شون نسونی لشال شلیم مکتینگ گو بزنش شلیم مسون کامنت تکابیه نه دبیت مگه بذم گو بزنش مسرات چالش راستشون تبکش سرینه شلیم میشاتون یا استایت مالت نه بذم دسپلی نه هنیه سر رهلت یه وارد میکنم اون سلام توجه وی بذم کفی یه وندیس نبوده مثلا من سعی سوست طولت فیلم کسرش بیری مکینا الگزش. اگه میانو کی گفت؟ کفی یا کپار نم. مالی تنیا هن لحیلی نار کاتایی نم سراو یارتن میان نه. کفی یا گنی لامونت لمن نگر مالی تن. مالی تعلو علو که تو ولی سید دموست تونت اگر مسیره آبزون اگر چارلو. و چه شفنو من نس؟ نسون و چی بیشفنو نانجی لیلا. میت سبایت بکم کناتو. فیلم مسیره آبلش تو چارلش. نه تیم ماون می‌تونیم اوجن ویبال آل دست یا اون بیت سواره لایل آلگن یه هنر تایم لایگن تو درشلش بیه سلام تابک چقدریلم نه بیت سند زانو هولم چه بذم هولم نمیاد گزینه بیت استرلس آنها کفی یه فیلم اندیستری اون دزی باه هنر می‌تونه گرالله وی آو ابزارم ولی سید سید لایل نگر اونی آهن من نگر مفلجان نگر سید لایل نگر یه فیلم اندیستری ولی باه نور بکه سید مارد لب چاره موز لسه تبلو سکریپت بیصاف. مال از بزرگزی یه هنر کاور ارگوات من عمل نمیکنم. آه وندو کف بلو نه. سه بچان کم مکم تشلش. عدل؟ نه دزابی جمر بیاس بالو. نه هیدامو کدوم میال کوک کدای؟ سه توشلای میدرس نگر. بنا از آنت پاشن آچان تو مسرات بیچلو. باینیم کنیم جمرانه نی ایهونم بیین دیتند در چیل موت آتیا مکار کنندی زانو کبرو میاسکارو کن ن کبار نو ایتوبی استابسو فیلم اندیستری بهتام کبار یه تکاتایم یه سررش مالن باینیم بهتام ود جم سر اسراه دموس استی نگاریم سلاسوس افلا فکر نوریسو فیوری متبال کاراکتر نم سراو یه متالین کاستو آرادی گم آهنی الکو کشوه فراغی سرانو سر سوس را لعی تونو دوولو یه تروی مالیت نه سه دست پلاینه هیچ کد سکریپتون آن باب کد ود داد کد نه اون داوند نت
دوريا دلتش من داون هنا جن سو كده رسبات متمات كاركتر بقى بتعم دس متل كاركتر ناندز لقيت بالك كاركتر ست متى سو دمو تقبينت تاجني على سو جا ما لسنا بتعم بتشود الجونو مسارة وهم من قال لي يتم بوتا فيوري فيوري هون على سمي ما لسنا فيلم دمو تود ولا بتعم تود ولا لا بتعم بسرعة ولا باندك أما توشي من عمنا متايونا السسرة بتعم دس بتعم دس تبيني سرعة የዴስ ቲቪስ ዴስ ቲቪ ደሞ አሁን አሁን በቅርብ ነው የጀመርኩት ገና አልተላለፈ ግን ተላለፈል እሱም ቆንጆ ካራክተር ነው አፍቃሪ ነው እንግዲህ በሪ ስለ ስራ ይሄናል ካወራን ደሞ እስኪ ስለ ህይወት እንጫወት እሺ ጓደኛልሽ ያምን ያምን ድምር ያፈቀረ ህይወት ክንያቱም ወጣትነሽ ቆንጆ ነሽ እና ሲነጋሪን ስለፍክረኝና ስለፍክረኛሽ ስለፍክር ህይወትሽ ከዛ በፊት ግን እድሜሽ ስንት ነው አልቀረም እንደሚደረ ላይ በዚህ አልቀረም እኔ ታይቃለ አሁን 16 አመቴ 16 አመቴ ደረስኩኝ አገርም አድገሻ የምርሽ 16 ብቻ ነሽ ብቻንሽ አልመስል እይ ማስተጣል እሺ እስቲ ንገሪኝ ስለ ፍቅር ህይወት በ16 አመት ስለ ፍቅር ህይወት አይከብድም 18 በላይ ነው ፍቅረኛ የለኝም አሁን ኖርሽ ግን አውቃለሁ ሲንግል ነኝ ሲንግል ላይፍ ማተር ኖሮኝ ያቃል ግን በቃ ማውራት ስለማልፈልግ እንለፈው ይሄን ጥያቄ ደስ እንዲለኝ አፋክ ጥሩ አልነበረ ከተመኝ የመጀመሪያሽ ነበር አዎ የመጀመሪያ ይመስል ተለያያችሁበት ምክንያት መናገር አትፈልጊ ኦ ያው ይለፈኝ እሺ ስለወንዶች ምን ያህል አመለካከታለሽ ስለወንዶች ወይም ነው እንደ ውጭ ወንዶች ቢሆኑ ብዬ እመኛለሁ ማለት ብዙ ጊዜ ሴት ልጅ ነች አፍቃሪ ተንከባካቢ አምሳነሽ ግን እንደዛም ሆኖ ደግሞ ሴት ልጅ ይገፋሉና የኢትዮጵያ ወንዶች ትንሽ አስቸጋሪዎች ናቸው ያው በብዙ መልኩ ባላይ እንዲው ከጓደኞቼ እንዲው ከአቅራቢያ ካሉ ሰዎች ከመሰማ ትንሽ ከባድ ናቸው እናም በወጣትነት ብቻ መሆን አይከብድ? እሱማ አሁን እኮ ሰውጣም ሊፈጠር ይችላል። እኔ የምፈልጉ አይነት ሰው ስካገኝ እድሜም ገና ስለሆነ ያው ችግር የለው። ምን አይነት ጓደኛ ቢኖርሽ ትመኛለሽ? ቆንጆ ጥያቄ ነው። ምን አይነት ጓደኛ ቢኖረኝ? ፈሪሃ እግዚአብሔር አለ የመጀመሪያው ነው። አሁን ያው እንደ ወጪዎች እንትን ይያልን ስንመጣ እየተከተለን ስንመጣ አሁን አገራችን ላይ ብዙ ነገሮች እየተበላሹ እየመጡ ነውና ብቻ ፈሪሃ እግዚአብሔር ያለው በጣም ለሴት ልጅ ደግሞ ክብር ያለው ይሄ እንደምናስባቸው የኢትዮጵያ ወንዶች እንዲሆን አልፈልግም እኔ እንጃ ለየት ብሎ ተሰርቶ ቢመጣልኝ ምናም ደስ ይለኛል እና ለሴት ልጅ ክብር ያለው ሚንከባከበኝ ወንድ ነው በጣም ነው የምወደው አንዳንድ ሴቶች ደግሞ ማይወዱ አሉ ሚንከባከባቸው ወንድ ይሆነ አባቴ እናቴ ይመስለኛል ይባል ይላል እናቱ በላሽ እና ምራቻው አዎ እኔ ደግሞ በተቃራኒ ነኝ ወዳለሁኝና ሚንከባከበኝ ቢሆን ደስ ይለኛል እና በቃ እንደ ጓደኛ እንደ ወንድም ሁሉ ነገር የምናገረው ይሄ መደብቀው መፈራው አይነት ሰው እንዲሆን አልፈልግም መፈራው ስለው ምስልክ መፍራት በሌላ መልኩ ሳይሆን እንደ ባል ላከብረውና ልፈራው ይገባል ግን ደግሞ የሆነ ነገር ለማውራት ምሻማቀቅ አይነት እንዲሆን አልፈልግም እና ብቻ እነዚህ ነገሮች ቢያሟላልኝ ያው መልክ ደግሞ ጣለ ነገር ቢያረግልኝ ደስ ይለኛል ቁመናው ዳልሎና ቁመናው ቆንጆ ቢሆን ደስ ይለኛል ገንዘብስ ያለው ብዙ ሴቶች እንደዛ ይባላሉ ኢትዮጵያ ደካማ ጎኔ እሱም ይኖረው ደካማ ጎኔ ገንዘብ ቢኖረው ያው ደስ ይላል ግን ደግሞ ባይኖረውም እኔ ራሴ አሁን ሰርቼ መለወጥ ምችል ሰው ስለሆንኩኝ
እሱም ደሞ ሰርቶ የሚለወጥ መስራት የሚወድ ሰው በጣም ያስፈልጋል እና መስራት የሚችልና መስራት የሚወድ ሰው ይሄ ደካማ ያለውና አሁን የኢትዮጵያ ወንዶች ሱሰኞች በጣም እየተበላሸ ነው ሀገራችን ሱስ እየበዛ ነው ስራ ማይሰራ ሰው እየበዛ እንደዛ እንዲሆን አልፈልግም ሰርቶ መለወጥ እና የሆነ ሁሌም ቢዝነሶችን ክሬት ማድረግ እንደዚህ ቢሆን እኮ እንደዚህ እናም ብሎ መለወጥ የሚፈልግ አይነት ሰው ቢሆን ደስ ይለኛል እንግዲህ የልብሽን መሻት ይስጥሽ አሜን ብያለሁ ወደ ሽሮ ሜዳ ለመለስሽና መረቅ ምን መጻፍ አምጥሽ ታቀልሽ መረቅ ያዳ መረጣ መረቅ መጻፍ ብዙ አንባቢ አይደለም ስለ ሽሮ ሜዳ ነው በደንብ ቢጻፈውና ከቻልሽ አንብቢው መረቅ ነልከ አንያ ሽሮ ሜዳን በፍቅር ነው ወዳት መረቅ መጻፉ ይበለጥ ፍቅር እንዲይዝሽ በቃ ከሽሮ ሜዳ ጋር ያረጋልና በሽሮ ሜዳ ልጅ ሆኖ ደሞ ቢያነቡት ደሞ ይበለጥ እስካሁን ግን አላቀም በእውነት አ መረቅ የሚፈልግና አዳምረታ ነው አዳምረታሽ በቃ ሽሮ ሜዳ እንዴት እንደሚገልጻት ከተገረመ ያለሽ አነባለሁ እሺ ሌሎች ሰዎችም እንዲያነቡት ንባብ ላይ እንዴት ብዙ አይደለሽ ብዙ አይደለም አንደኛ ጊዜ የለም የሆነ ቁጭ በጣም ስትል ነው መጻፍ ማንበብም ደስ የሚለውና ያንን ጊዜ ስላላገኘው ይመስለኛል ብዙ መጻፍ አላነብም ህልምሽስ ንገሪኝ እስቲ ወደፊት ለምን ምን ጋር እንጠብቃት ወይ ብዙ ህልም አለኝ ከእግዚአብሔር ጋር እስቲ ፈጣሪ ይጨመርበትና በቃ ቀድም እንዳልከው አሁን የቤሪ ፊልም እና በጣም በሰልፍ ምናምን ፊልም እንዲታይ ፈልጋለሁ እሱም ደግሞ በአክቲንግ ብቃቴ ማለት ነውና ቆንጆ ቆንጆ ፊልሞችን መስራት አነጋጋሪ ሆኑ በጣም የሚገርሙ እኔ አክቲንጓ የሚያስብል ማለት በደንብ ፋሽኔን እና የአክቲንግ ብቃቴን ያለኝን ችሎታ ማሳየት ስለምፈልግ ማለት ነው እና በዚህ መልኩ ህልሜን ማሳካት ፈልጋለሁ እንዲሁም ደግሞ የህፃናቶች የአይምሮ ህሙማን ቤት ብከፍት ደስ ይለኛል የነጂው ነገር ከእግዚአብሔር ጋር እሱንም እንዴት አሰብሽው እሱ የሆነ ጊዜ ሄጄ ነበር መቄዶኒያ ሄጃለሁ ማለት እንደዚህ አንዳንዴ ድሉን ሳገኝም ሄዳለሁ በጓድራጎች ሄዳለሁኝና እዛ ሄጄ ድሮም ነው ከጓደኛዬ ጋር እንደዚህ ምናወራው ማለት ነው እና ሰይፉ ላይ ራሱ ቀርበን እንደዚህ እናወራለን እንዴ ኢንተርቪውስ ላይ ስንጠራ እናወራለን እግዚአብሔር ያንን ጊዜ አድርሰን ነው የሚባለውና ትንሽ አንድ 4-5 አመት በኋላ ይሆናል ብዬ አስባለሁ ደግሜ ቁጭ ብዬ ደግሞ እዚህ ጋር ላወራክ እንደዚህ ሆኗል ብዬ ልልህ እችላለሁና ፍላጎቱ ነበረኝ ከድሮ ስፔሻሊ ህፃናቶች ላይ መስራት በጣም የሚያስደስት ነገር ስለሆነ ገና ስለሆኑ ህፃናቶች ቢያንስ አረጋውያን እነሱም ማናላቸው በርግጥ ግን ህፃናቶች ላይ ደግሞ በደንብ ቢሰራ ላለሁ ያ ደስ ይላል ስለ ኢትዮጵያ ምን ታያለሽ አሁን ስላለው ወቅታዊ ሁኔታ ምክንያቱም እንግዶች እዚህ ሲመጡ ስለ ኢትዮጵያ ሳይወሩ አይሄዱም አሁን ያለችበት ሁኔታ ኢትዮጵያ በጣም ከባድ ነው አሁን ከምናቀው ሀገር እንደዚህ ስንሰማ የተባረከች ሀገር ነች ኢትዮጵያ አይደለ እንዲህ መሆን ራሱ አይጠበቅባትም ማለት አሁን መሆን በሌለበት ሁኔታ ነው እንደዚህ ይሆነን ያለና አሁን የዘር ጉዳይ እኔ አሁን ቤተልሔም ኩምሳላለሁኝ እንደዚህ ነኝ ወይ በእናቴ እንደዚህ አልወድም እኔ ራሱ አሁን ማለት ምንም ዩዝለስ ነው ምንም የጠቀመ ነገር የለም ከማባላት እንደዚህ ሰው ከመሞቱ ውጪ ምንም የጠቀመ ነገር የለምና ትክክል አይደለም እየሆነን ያለ ነው ምንም የማያጣላ ነገር ነው ያጣላን ያለ ነው አሁን ምን ተቀመን ሰው አለቀ አሁን መቀሌ ብንሄድ እንዳለ ህዝብ አልቋል አሁን አማራ ሀገርም ብንሄድ ህዝብ አልቋል ያተረፍነው ይሄን ነው እንጂ ምንም ያደረግነው ነገር የለምና ያለንበት ሁኔታ በጣም ያስጠላል ግን ያው እግዚአብሔር ያስተካክለዋል ብለን እናስባለን ከእግዚአብሔር ጋር ጸሎት እናደርጋለን አሜን ቤሪ ብዙ ጓደኞች አሏት እንዳም ብዙ ጊዜ አሁን ትርፍ ጊዜ አለ ወይ ከቤተሰብ ጋር ወይ ከጓደኞቿ ጋር የምትተሳለፈው እና ካለውና ስለ ጓደኝነት እስቲ ንገሪኝ ጓደኝነት በጣም ደስ ይላል ማለት አሁን ጓደኝነት ስንል ዝም ብሎ መገናኘት መደዋወልና ምን ሳይሆን እስከ ውስጥ ድረስ ጓደኛ ስትሆን ደስ ይላልና አሉኝ ሁሌ ማገኛቸው ሁሌ ማብሪያቸው መሆን አምስት ጓደኞች አሉኝ ከኔ ጋር አምስት ማለት ነው አራት ማለት ነው ሴቶች ናቸው ወንዶች ይሉ አንድ ወንድ ነበር ቱብከይደና ተለያየን መለየሰን እናወራለን ግን ያው እንደ አጠገባችን ስላልሆነ እንደዛ ነውና በጣም ለኔ በጣም ጓደኞቼ ናቸው ከነሱ ሌላ አሁን ጓደኛ ምለው የለም የሆነ በስራ አጋጣሚ የምታገኘው እዛው ስራ ላይ ያልቃል ጓደኝነትን ትጨርሳለህ ትደዋወላለህ ስራ ሲኖር ምናምን እንጂ በተረፈ በየቀኑ ስለውሎይ ስላለሁበት ሁኔታ ስለምንም ነገር ልናወራም ይችላል ከነሱ ጋር
እና በጣም ነው ወዳቸው በዚህ አጋጣሚ አብራውኝ ስለሆኑ ስለሚያግዙኝ ይደግፉኛል እነሱ ማርት ሞያ ላይ ነው ያሉት እና በጣም ደስ ይላል በጣም በትወናው የምትወጁ ወንድ ወይም ሴት እስቲ አንዳንድ ነገር ወንድ ግሩም ኤርሚያስ ስክሪፕት መርጦ ነው የሚሰራው አክቲንግ ሁሉ የሚያስደምመኛል እሱ ያለበት ፊልም በቃ አምጥቶኝ አቅም በጣም ነው የምወደው ሁሉንም ፊልሞች ሴቶች ከሴት እድል ወርቅ ጣሰው እሷንም ተጆ በጣም የእሷ ደግሞ ብዙ ጊዜ የሚገርመኝ ፊቷ ላይ የምትሰራው የአክቲንግ እንትኗ በጣም ነው ደስ የሚለኝ እና እንደሷ ለመሆን እራሱ ብዙ ጊዜ እሷን አይቼ ዩቲዩብ ስራ ላይ ስጠራ እንደሷ ለመሆን ብዙ ነው የምጥረው እና ቤትም ሲሆን እንደሷ ሬርስ አደርጋለሁ ብቻዬን ምናምን አብሶ አይኗ ላይ ምናምን የምትሰራ ያስገርመኛል እና ለዛም ይሆናል በጣም ነው የምወዳት ብቻ ብዙ ናቸው የምወዳቸው ግን በዋነኝነት በዋነኝነት አብረሽ ከሰራሻቸውስ የማትወና ነገር ሞሻል በጣም ጆሲ አሁን መቼለት ነው አሁን ስራ ይሰራ ነው ዮሴፍ ፈቀደ ከዚህ በፊት ገጥሚ ያላቀም ከሱ ጋር ማለት ሰርቼ ያላቀም ነበር እና ባንዴ ሁለት ስክሪፕት ከሱ ጋር መጥቶልኝ በዚህ ዊክ ነው እንደውም የሰራ ነውና በጣም ነው የሚያስገርመው አክቲንግ ጎበዝ ነው በጣም ጎበዝ ነው እና ደግሞ የሱን ከጨረሰ በኋላ የኔን ክሎዝ አፕ አሁን ለማሰራት እንደገና እንዳድስ ነው የሚተው ነው እና እና ሄኖክ ድንቁም እና ባህሬንም ጩባው አሪፍ አሪፍ ከሁሉም ጋር ደስ ብሎኝ ነው እነሱማ እነሱ አንጋፋ በጣም አይሽዋፈራው አባዬ ምናምን ሁሉም ብቻ ከሁሉም ትልቅ ትምህርት አግኝቻለሁ ብዙ ነገር ይዣለሁ ይሄን ፊልም ባልሰራሁት ምትዩ ፊልም አለ እንደው ይጸጸትሽ ይጸጸትን ፊልም እስካሁን አላጋጠመኝም። መጀመሪያም ስክሪፕቱን አንብቤ ስለሆነ እሺ ብዬ የምቀበለው ስለሆነ እንትን ያለ አንዴ እኮ ያው እንትኑ ከቀረጻ ስትገቢ ፕሮዳክሽኑ ላይ ሟላ ይችላል፣ ዳይሬክተሩ አሪፍ ላይሆን ይችላል። እንደዚህ አላጋጠመሽም? አላጋጠመኝም። ስለ እናትሽ ንገሪኝ እስኪ በደንብ። ብዙ ጊዜ ሚዲያ ላይ አወራዋለሁ ብዬ የማስበው ነገር ነው። ያው ስለ እናት ስናስብ የሁሉም የኢትዮጵያ እናቶች መልካሞች ልዩዎች ናቸው። እንደዛ ሲባል ደግሞ የኔ እናት ደግሞ ከዛ ትለያለች። በጣም ልዩ የሆነች እናት ነው ያለች። ከልጅነቴ ጀምሮ የምታበረታታኝ የምታግዘኝ የእናቶች ባህሪ ነው አውቃለሁ፣ ግን የኔ እናት ደግሞ ትለያለች። እናቴ በጣም ነው የምወድሽ፣ ሁሌም ኑሪልኝ ማለት ፈልጋለሁ። ሺህ ዓመት ኑሪልኝ፣ ከጎኔ ሁሌም እንድትሆኝ ነው የምፈልገው እና በጣም ወድሻለሁ። ያለ አባት ነው ያሳደገች። አራት አመት ያለን አባቴ ሞተ። እና እናትም አባትም ሆና ጠንካራ እናት ነች ያሳደገች። በጣም ደስ የምትል እናት ነው ያለች። እና ደስ ይላል በጣም ጠንካራ ነች። ምንም ሳይጎልብኝ ነው ያደግኩት። እና በጣም አመሰግንሻለሁ ማለት ፈልጋለሁ። እንደዚህ አቅብጣው ነው ያሳደጉሽ። ቤሪ እኔ ሳቃት ቀበጥ ናት አይደል? ሌላ ሰውም ይለኛልና ቀብጥ ነው ግን ደስ የሚል እኮ ነው። አዎ ቀበጥ ይሄ መረን ሳይሆን ስርዓት ያለው ቀብጥ አለ አይደል? የተፈጥሮዋ የራሷ። አዎ አዎ ብዙ ሰዎች ይለኛልና እኔ ግን አይገባኝም። ቁም ነገር ላይም ደግሞ እንደዛው ናት ቤሪ። አዎ እንግዲህ ነው እና እንደ እናቴ እንደ ጓደኛም እንደ ምንም ነገር አወራታለሁ። አልደብቃትም። ጓደኛ ሲዝም አወርቻታለሁ እና ስለ ሁሉም ነገር ስለማውራት ለእኔ እናቴ ልዩ ነች። በቃ መግለጽ የምችለው በአንድ ቃል ከተባለ ልዩ የሆነች እናት ነው ያለች። አሁን ቀረጻ ሲዶር ማምሸት አለ እስከ ሌሊት ድረስ። ቤትሽ ደግሞ መግቢያው ከባድ ነው ሲመሽ። እሱ እሱ እንዴት ትወጪዋለሽ? ቤተሰብ ያስባል? አዎ ያስባል። እሱማ ግን እየደረስኩ ነው እየመጣሁ ነው ብዬ እየተናገርኩ ጠብቅሻል። እስኪ እስክትመጪ ድረስ አትተኛም እናቴ። ሌሎቹ እንኳን ቢተኙ እሷ ግን አትተኛም። ቁጭ ብላ ነው እስከምገባ የምትጠብቀኝ። 7 ሰዓትም 8 ሰዓትም ከዛ በላይም አምሽቼ አውቃለሁ። በእርግጥ መኪና ደርሰናል፣ ፕሮዳክሽን መኪናዎች ግን እስከዛ ሰዓት ቁጭ ብላ ትጠብቀኛለች። አድሜ ከፍት ሰው ያስፈልጋል። የወደድሽውን ፊልም እስቲ ለሰው ጋብዥ። ከሰራሻቸው ከሰራቸው ብዙ አሉ፣ አሁን ያልወጡ አሉ። በጣም ወድጄው ደግሞ የሰራሁት ከሄኖክ ድንቁ ጋር የሰራ ነው ፊልም። ዱርዬ ካራክተር ወጣ ያለች ካራክተር ነች። እሱ ያው እስከሚወጣ አራድዬ
ቆንጆ ፊልም ነው ከሽዋ ፈራው ጋር ይሰራ ነው አሉ ብዙ ፊልሞች አሁን እንደነገርኩ ቁጥሩ ብዙ ስለሆነ ለማስታወስ ከባድ ነው እንግዲህ በሪ ስለመጣሽ በጣም ማመሰግነው ጥያቄዎችን ጨርሻለሁ አንቺ ቀረምት ይዋለ የገና ጀንበር ፊልም ሰርቻለሁና ዮሐንስ ሳውነት ታዋቂ ነው ብዙ ሰዎች ያውቁታልና ከነሱ ጋር የሰራሁት ስራ በጣም ነው የምወደው ከዛን ሳምን ሚል ፊልምም ከነሱ ጋር ድጋሚ ሰራው ሳምን ደግሞ በጣም ልዩ ነው የነበረው ፊድባክም ቆንጆ ነበር ፕሮዳክሽናቸውም አሪፍ ነው እና ሳምን ብታዩልኝ ሁሉንም ብታዩት በጣም ደስ ይለኛል በርግጥ ግን አንዱ ዩቲዩብ ላይ አሉ ሁሉም ነጸብራቅ ላይ ብላታ ሚዲያ ላይ ማግኘት ይቻላል እንግዲህ ተጋበዙ ብለና ሌላው ስለ ምትለብሻቸው ልብሶች ራስሽ ዲዛይን ምታረጊ አዎ ይሄንን ዲዛይን ያርኩት ራስሽ ብዙ ጊዜ ምትለብሽውና ያለውና ለየት ያለ ልብስ ነው ምትለብሽው የትም ቦታ ስትሄጂ ሲነጋሪን ስለሱ በጣም ደስ ይለኛል አንደኛ ፋሽን ይሄ ልብስ መልበስ ፋብሎ ቆንጆ ሆኖ መውጣት በጣም ነው የሚያስደስተኝ የትም ቦታ ሳይድ ማለት ነው ስፔሻሊ ደግሞ ይሄ ምርቃቶች የፊልም ምርቃት ጉማ አዋርድ ላይ አሉኝ ብዙ ቆንጆ ፎቶዎችና ሲሄድ ዩኒክ ሆኖ መሄድ ደስ ይለኛል እና ደግሞ ራሴ የሰራሁት ልብስ ሲሆንም ደስ ይለኛል ራስሽ ዲዛይን ምታረጋለሽ ዲዛይን አደርጋለሁ ይሄንንም ራሴ ነኝ ዲዛይን ያደረኩት ቲክቶክ ላይም ራስሽ ልብሶች እንዴት እንደሚለበሱ እንዴት ዲዛይን እንደሚደረጉ ታሳያለሽ እኮ አዎ ቲክቶክ ብዙ ተከታይ አለኝ አሪፍ ፎሎወሮች ጨምራለሁ እንደ ዝም ብዬ ነበር ግን የጀመርኩት አዎ ግን ይሄ አሪፍ ሆነ አሁን ፊልሙ ላይም ሰው ያወቀሽ ሲመጣ አፍላ ፍቅር እናምን ሲያቁት እንቺን ፎሎ ማድረግ ጀመርሽ እና ደስ ይላል ለሌሎች ዲዛይን ታደርጋለሽ እስካሁን ለራሴ ነው ያደረኩት ሽሮ ሜዳ ማደግሽ ተጽኗል ምንም ተጽኖ የለው ታዲያ ኢንተረስቱ ከየት መጣ እንዲሁ ፍላጎት አለ አይደል አሁን ኦኬ ከበፊት ማለት ነው ፈልግ ነበር ቢ ማምን እና እንዲ የውጪ 5 ሚኒት ክራፍቶች ምናምን አያለሁኝና እነሱን ሳይ ደግሞ የበልጥ እንደዛ ሆነና ለዛ ነው እስኪላ ወደፊት ገፊበታለሽ በደንብ አዎ ባክቲንጉና በዚህ በዲዛይኑ ነው መውጣት ምፈልግ እሺ ማመስገን ምትፈልጋቸው ሰዎች ብዙ አሉ እንግዲህ እንደረድር በመጀመሪያ ግን አንተን እዚህ ሀሌታ ሚዲያ ላይ እንግዲህ አርገን ስለጋበዝከኝ በጣም ነው ማመሰግነው ማለት አሁን የመጀመሪያ ነው እንደኔ ኢንተርቪው ግን ማለት ብዙ መስራት ይተበቅብኛል ፐርፌክት ለመሆን ብዙ መስራት አለብኝ ያንን ሁሉ ትተህ ነው አንተ እዚህ ጋበዝከኝና በጣም ነው ማመሰግነው ሌላ ደግሞ ቤተሰቦቼን ሙሉ ቤተሰቦቼን በጣም ነው ወዳችሁ በጣም ነው ማመሰግነው የሁላችሁንም ስም መጥራት ስለማልችል ነው እናቴ በተለይ በጣም ወድሻለሁ አክስቴ ሁላችሁም እህቶቼ ወንድሞቼ ሁላችሁንም በጣም ነው ወዳችሁ በጣም አመሰግናለሁ ከጎኔ ሁሌም ስላላችሁ እንዲሁም ጓደኞቼን ቅድም ጠርቻለሁ እነሱንም በጣም ነው ወዳችሁ እና አብራችሁ የምትሰሩ ፕሮዳክሽን ላይ ሁላችሁንም በጣም ነው ማመሰግነው አመሰግናለሁ ያም እናመሰግናለን ተመልካቾቻችን የዛሬው ፕሮግራም በዚህ ተጠናቋል በቁጣችን ፀሐይ ግባበት ይቅርታችን ፍቅር ይንገስበት የምን ጊዜም የኩስ ሾ መልእክት ነው ሰላም ቴንክ ዩ ስለመጣሽ